ነገር ግን በፍቅሩ ጸሃይ ነው ከአባ አንድነት ሳይለይ ከሶስቱ ቅዱስ አንዱ ቅዱስ ከሶስቱ አካል አንዱ አካል ከአብና ከመንፈስ ቅዱስ ጋር እኩል አምልኮ የሚቀርብለት እግዚአብሔር ወልድ እንደ ረጅም ፈትል ወደ ምድር ወርዶ በስጋ ማርያም ተገልጦ ላይ መሄድ አንችልምና ወደ ምድር መጥቶ ያዳነን በፍቅሩ ነው። ፍቅር ለቀን ፀሐይን ለሌሊት ጨረቃን መስጠት አይደለም ብሉይን ጠጡኝ ነው። ፍቅር ማለት ሳሊያን በስዕል ደራሲያን በድርሰት ተናጋሪዎች በቃላት ለዘመናት መግለጥ አቅቷቸው ሲቸገሩ የማርያም ልጅ ቸሩ መድኃኔዓለም ግን በቀራንዮ ላይ የሚታይ የሚዳሰስ አርጎ አካላዊ አድርጎ ፍቅርን በተግባር የገለጠልን እርሱ ብቻ ነው ወገኖቼ። ማንም እንዲህ ሊሆንልን አይችልም። ለዛም ነው በመሞት ትውልዱን ስላዳነ። ሞቶ መነሳት ሞቶ መኖር ነው ትልቅነት ስላለ ክርስትና ሊጠፋ አልቻለም አልቻለም። እኛ ስንጠራ ክርስቲያን ስንሆን ምን አገኛለሁ ሳይሆን ምን አጣለሁ ብሎ የምናገኘው ደሞ ዋጋ ነው። እግዚአብሔር ጋር ስም ታጣለ፣ ክብርህን ታጣለ፣ ቤት ትዳር ህይወት ልናጣ እንችላለን። ያለንን ካልተውን ለሱ ስንል ካልጨከን ችግር ነው። እኛ እኮ የምንጠላውን ነገር ትተን ወዳለው ማለት ቀሎናል። ትልቁ ነገር የምንጠላውን ትተን ወዳለው ሳይሆን የምንወዳቸውን ትተን ነው። እኛ ያለንን ሁሉ ይዘን መከተል እንፈልጋለን። እግዚአብሔር ግን ያላችሁን ሁሉ ትታችሁ ተከተሉኝ ነው የሚለው። የተፈተነ ፍቅር ይፈልጋል። ቅዱስ ትካኔ ልንጨክን ያስፈልጋል። እስከ መጨረሻው መጽናት ይኖርብናል። በመከራ ውስጥ የትኛውም ሐዋርያ አባባ ጋሼ ተብሎ ወንበር ላይ በክብር አልሞተም። በተፈጥሮ ሞት አላለፈም። ራብተኞች ስለስሙ ስደተኞች ሆነው በመከራ ነው ያለፉት። የገባቸው አንዱ ነው ስላለ ታዲያ ይሄ እውነት ክርስትና ይሄ ከሆነ ተዋህዶም እውነተኛ መንገድ ከሆነች እንደምንጸድቅ 100% እርግጠኛ ከሆነ ጥርጥር ከሌለ ለምን ሰው ይሄዳል ስንል ሰይጣን የተለያየ ነገር ይጠቀማል። ተዋህዶ ልጆች ማተብ እንዲበጥሱ አንድ እንዴት ነው ማተብ የሚያስበጥሰው ስልቱ? የመጀመሪያው የደከሙትን በማሳየት ኦርቶዶክስ ውስጥ የደከሙትን ሰዎች በማሳየት ወይ ቄሶቻችሁ እንዲያረጉ ወይ አባንትና እንዲያረጉ እገሌ እንዲያረጉ ወይ እንዴ ናችሁ አያት ወይ መረታም እንዲያረጉ የሆነ የደካማ ሰው ከኦርቶዶክስ ውስጥ አንድ የደከመ ሰው ካዩ በዛ ሰውዬ ምክንያት የግለሰብን ድካም የኦርቶዶክስ ድካም ያደርጉታል። ልንገርህ ኦርቶዶክስ ተዋህዶ እኛን ትለካለች እንጂ በእኛ አትለካም። እኔ ደካማው በተዋህዶ በሃይማኖቴ እለካለሁ እንጂ ሃይማኖቴ በእኔ አትለካም። የኔ ድካም የኔና የኔ ነው። ሰው ይወርቃል፣ ሰው ይነሳል። ዳዊት ወደቀ በጥፋት ውሃ ያልሞተ በብርጭቆ ውሃ ወደቀ ኖክሲት ሊያሳጣቸው አይደለም። ብርቱዎችም ይወድቃሉ ሊል ነው። በሃይማኖታችን ውስጥ አንድ ሰው ደክሞ ችግር ቢኖርበት ሰው ነውና ወደቀ። የደከመውን ሳይሆን የበረታውን እንይ። የዛሬን ያርገውና ሳጥናኤል የመላእክት አለቃ ነው። ሰይጣን ድሮ አርዮስ ከሊቃውንት አንዱ ነው። ንስጥሮስም እንደዛው ዴማስም ቀነ ጳውሎስ ጋር ነበረ። ሆዴ ብላ ደረቴ ብላ ብሎ የተሰሎንቄን ቁንጃጅ ሴቶች አይቶ ማህተብ በጥሶ ተመለሰ እንጂ በመንፈስ ጀምሮ በስጋ የጨረሱ አሉ። ስለዚህ ደካሞችን አንድ ሰው በማውጣት እገሌ እንዲህ ነው፣ እገሌ እንዲህ አደረገ፣ እገሌ እንዲህ አደረገ ብለው የደካማ ሰዎችን ውድቀት እያሳዩ ኦርቶዶክስ እኮ እንዲህ ነው አየሁ አይደል እገሌ ይላሉ። ይሄ ከወደቀ እግዚአብሔር ይመልሰው፣ ንስሐ ይግባ ብለን መጸለይ ነው። አንዱ ብዙዎች ሲወርቁ መልሷል። አንዱ አገልጋይ ብዙዎች ሲወርቁ አንዱ አገልጋይ
ሲወርድ ግን ብዙሃንን መመለስ ካልቻል ክርስትናችን የቱ ላይ ነው? እሱ ያብዩኝ ለብዙዎቻችን ይወደክማል። ብዙሃንን ለአንዱ ካልደከመ ችግር ነው። እነሆ የዓለምን ነውር የሚያስወግድ እግዚአብሔር በግ ብሎ መልአኩ መጥምቀ መጥምቀ ቅዱስ ዮሐንስ ክርስቶስን አምላክን ያጠመቀ እሱ በአንድ ወቅት እኮ እስር ቤት ውስጥ ገብቶ መከራ ሲያይ የምትመጣው አንተ ነው ወይስ ሌላን ጠብቁሏል? የሚሆነውን ሲያይ ብርቱዎችም እኮ አንዳንድ ጊዜ መንገራገጭ ሊገጥማቸው ይችላል። የደከሙትን አትዩ፣ ሰው ናቸው፣ ቢደክሙም ደግሞ ይነሳሉ። የበረቱትን ግን እኔ ገበሬ በተበላሸ እጅ ቢዘራም ይበቅላል። እና እኛ ውስጥ ያሉትን በማሳየት ለዚህ እኛም አግዘናቸዋል ኦርቶዶክስን የሰካራሞች፣ የጠጪዎች፣ የቃሚዎች፣ የዘፋኞች፣ የዱርዬ ኮንሰርትም ላይ አለ፣ አውደ ምረትም ላይ አለ። ይሰግዳልም ይደንሳልም፣ ይዘምራልም ይዘፍናልም፣ ይቅማልም ያጤሳልም፣ እጣኑንም ያሸታል። ገዳምም ላይ አለ፣ ጥፈራም ቤት አለ። አሁን ምንጣፍ እናጥፋለን ለጥምቀት፣ እኛ ግን አልተነጠፍንም። እንጎዘጉዛለን ቀጥና፣ አልተጎዘጎዝንም። ቲሸርት አለ፣ ህይወት የለም። እንጠጣለን፣ ይሰከራል፣ ይጨፈራል በየአደባባዩ ታቦት ከነገስን በኋላ። እንደው ቤተክርስቲያን ጠጡ ብላ ቅዱስ ሲኖዶስ ወስኖ ያልጠጣ ሰው አይጠርቅም የተባለ እኮ ነው የሚመስለው። በእውነት አንድ ሰውዬ ሞተና ተናግረን ያለ ቦታ ሞተ፣ የት ይቀበሩ? መታወቂያ የለውም፣ ማተብ የለውም። ኦርቶዶክስ ነው፣ ማተብ የለውም። ፕሮቴስታንት ነው፣ በምን ይታወቅ? አይታወቅም። ሙስሊም ነው፣ መረጃ የለም። አረ የት እንቅበረው? ሃይማኖቱ ምንድን ነው ሲባል አንዱ እጅ አውጥቶ አውቃለሁ ሃይማኖቱ ምንድን ነው፣ ኦርቶዶክስ ነው። በምን አወቅ? ሁሌ የጠጣ ነበር የሚሰክረው። አያችሁ፣ ይሄ እኮ ያስለቅሳል። የእኛም መገለጫ የደካማ የዱርዬ የወንበዴ ስብስብ አድርገውት ነው የሚቆጥሩት። በእውነት ክር አስረን ማተብ አስረን ቤተ ክርስቲያንን አናሰድባት፣ እምነታችንን እናሰድባት። ጠጡ አትልም፣ ስከሩ አትልም። ቤተ ክርስቲያን የቅድስና መሪ ናት። ቤተ ክርስቲያን የሥነ ምግባር መሰረት ናት። ፈሪሃ እግዚአብሔርን በትውልዱ የምታሰጥ ናት። ክር አስሮ የተዋህዶ ልጅ ሆኖ የሚጠጣ የሚሰጥ የሚቅም የሚያጨስ በሱስ የተያዘ ከዛ ሰው ሲታይ ምን ይሆናል? አያችሁ የእናንተን ሰዎች ይሉናል። ከዛ ሰው ና ጌታን ተቀበል ትድናለህ፣ ከሱስ ትላቀቃለህ። ከዛ ሰው አመለጥኩኝ ዳንኩኝ ይላል። አመለጥኩኝ እዚህ ያባረር በመኪና ልንገጨው እኮ መከራ ያየን ነው የሚመስለው። በራልኝ ይላል። ጨለማ ውስጥ ያኖር ነው መስል አስረን። ለምንድን ነው መሰላችሁ እኛ እዚህ ያለ ነው? መናፍቅ ሲሆን ጴንጤ ሲሆን አንድ ሰው መጠጣ ቆመ ጫታ ቆመ ይባላል። ኦርቶዶክስ ውስጥ ግን ይሄ ነገር ተፈቅዶ የኖረ ነው የሚመስለው። ለምን ይህንን ያደረግነው ደግሞ እኛ ነን። በእውነት እንጠየቃለን። በእውነት በሰው ሁሉ ፊት ስለምናዋርዳት ቤተ ክርስቲያን ስለምናሰድበው አምላክ መላገጫ ስላደረግነው ድጋሚ እንደ አይሁድ ሰቅለን ጎኑን እየወጋ ነው ነው እግዚአብሔር በእውነት እያዘነ ነው በእኛ ላይ። እነሱ ይህንን ያሉት እኛን እንዲያርገው ይስሉናል። ግን ቤተ ክርስቲያን ብላለች ወይ እንዲህ ናቸው የተዋህዶ? እኛ ስብከት መቶ ሰው ይለውጥ፣ ጽናት አንድ ሰው ይለውጣል። በጽናታችን በህይወታችን ያመነው አምላክ ተንጸባርቆ እንደ ብሩህ መስታወት በእኛ ውስጥ ሊታይ አልቻለም። እግዚአብሔር አልገዘፈም። ክር ከአንገት እንጂ ከአንጀት የለም። ህይወት ጠፋ፣ መኖር አቃተን፣ ደከምን። በአደባባይ ስናደርግ አናፍርም። ኃጢአት ነውር ጌጣችን ሆነ። ከዛ ሰው ብዙዎች ከዚች ቤተ ክርስቲያን እንዲፈልሱ መንገድ ሰጠናቸው። እኛ ቤተ ክርስቲያን እንዲያላለች ከዛሬ በኋላ እናስከብራት። አንድ በድካማችን ይህን እያዩ ነው። ይህን ካላቆም አሁንም ቤተ ክርስቲያንን በተግባር ካላሳየናት እምነቴን እወዳለሁ ማለታቸው ለብዙዎች ማተም መበጠስ ምክንያት ስለሆነ፣ ቀጥሎ ግን ምን ይጠቀማሉ? የእውነት
ካህናትን የማጥላላት ዘመቻ አለ። 32 ዓመት ሰርተውበታል። የኦርቶዶክስ አባቶችን ማጥላላት በቃ ማጥላላት። ቄስ ወዲያም የሚሰክር የማይታመን እንዲህ አድርገው ስለውታል። ቄስነት ማለት የወረደ ስራ እጅግ የተጠላ አድርገዋል። በጣም ፕሮቴስታንቱ ዓለም ይሄንን ሰርቷል። እኛም አግዘናቸዋል። ድራማ ሲሰራ ኮሜዲው ሲኮምድ ሶስት ጠርሙስ አረቄ ካልመጣ ሶስት ድፎ ዳቦ ካልመጣ አላስታርቅም ሲል ስቀንላቸዋል። ዘፋኙ በእኛ አባቶች ሲዘፍን ጠንቋዮች መተተኞች ሲያስመስል ጊያዞችን ከኤልሳዎች ጋር ሲደምር እውነተኞችን ከውሸተኞች ጋር ሲደምር የጌታን መስቀል የያዙትን በግራ ከተሰቀለው ወንበዴ መስቀል ጋር ሲቀላቅሉ አብረው ሲቀብሩት እንደ ክርስቶስ መስቀል ከወንበዴዎቹ ጋር ሰውን እዩ፣ ቄሶቻችሁ እዩ፣ እንትናችሁ ይላሉ። በውሸት የሚጠመጥመዋሉ ከመርካቶ ገዝተው በአብይ ጾም ማካቶ ያዛል፣ ክትፎ ሊያዝ ይችላል። በፌስቡክ ራሱን ቀይሮ ቄስ ገለኔ ብሎ የማይሆን ነገር ይጽፋል፣ የማይሆን ነገር እህቶችን ይናገራል። ይቺን ቤተክርስቲያን በሶ ምክንያት ጠላኋት ብላ ማተብ እንድትበጥስ ብዙ ስራ የተሰራ በጣም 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 በቆቡ የሚቆምሩ ብዙ አሉ። ክብረ ክህነትን ያወረዱ አሉ። ግን አስመስለው ደግሞ ድራማ ይሰራሉ፣ የእኛን አባቶች ለማጠፊያት። የሚገርም እኮ ነግሬያቸዋለሁ ከዚህ በፊት በወንጌ አካባቢ ቅዳሜ ቅዳሜ ምን ያደርጋሉ? ራሳቸው መናፍቃኑ ፓስተሮቹ ምን ያደርጋሉ? እየጠመቀ አንዱ ጠምጥሞ እንደሰከረ ሰው ገበያ መሀል ይወጣል። የክርስቲያን ከተማ ነበረቻች ከተማ እና እንዲህ እያሉ ቄሱ ይወጣል። ይኸው የእናንተ ቄስ አሁን ነው፣ ይሄ ነው የሚያቆርበው፣ ይሄ ነው ንስሐ የሚሰጠው፣ ለራሱ ያልዳነ እያሉ ብዙ ሰው ወደ አዳራሽ እያስገቡ መናፍቅ አሉት። ብዙ ሰው በዚህ ስንት ኋላ ዲያቆናቱና የሰንበት ተማሪዎች ጥናት ሲያደርጉ ለካ ነገሩ ሌላ ነው። ቅዳሜ ቀን ሄዱ፣ ያዙት ያን ቄስ ሰክሮ ሰው እስቲ መታወቂያ ሲታይ ማን ጩፋ ነው የሚለው የሆነ ስም አለ። እስቲ አባቴ የት ደብር ነው? አይ ወደዛ ወደ ገጠር የሆነች ማርያም ቤተክርስቲያን ምን የምትባል የለም። እስቲ እንደው እሱ ቄስ ከሆኑ ተንስው ይበሉ፣ ጸልዩ ይበሉ፣ አድባብ ቅዱስ ይበሉ፣ እግዚኦ ይበሉ። እስቲ ውዳሴ ማርያም፣ እስቲ መልካ ማርያም፣ እስቲ መልካ ኢየሱስ። አረ የለም። እሱ እሺ ተውትና አቡነ ዘበሰማያት፣ አረ በግዕዝ ይቅርና በአማርኛ አባታችን ነው ይበሉ። የለም። አሃ አሉና ወጣቶች ናቸው ስሜታዊ ሆኑ። እኔ እንኳን ሰው ልካርላችሁ መማራቸው ብያቸዋለሁ፣ ግን በጠረባ ብለው ለካ ፊቱ ላይ ቆመው እንካቅመስ እንካቅመስ ሲሉት እያለ ይጮኋል። ከዛ እነዛ መጡ ነ ደሱ ማሰባችሁ አራትም ተቸው ለምን ተመታቸዋላችሁ? የእኛ ቄስ አይደል ምን አባታቸው ገባቸው ረግተዋለሁ። እንዲህ እያደረጉ ድራማ እየሰሩ ምስረሳ እና የጠመጠመ ሁሉ መስቀል የያዘ ሁሉ ቆብ የጫነ ሁሉ የእኛ መስሏችሁ እንዳትታለሉ፣ በሶሻል ሚዲያውም በአካሉ እውነተኞች አባቶቻችን አሉ፣ እነሱን ነው መስማት። እኔ እኮ የሚገርመኝ የእኛን ካህናት አባቶች ያጥላሉና በእነሱ አድርገው ዝሁን ይወስዳሉ ወደ ራሳቸው። ከሄደ በኋላ እዚህ ዳዊት የሚደግሙ ሰዓታት የሚያደርሱ ማህሌት የሚቆሙ ቅዳሴ የሚቀድሱ ቀድሰው የሚያቆርቡ ታቦት የሚያከብሩ የሚያስተምሩ የጣላ የሚያስታርቁ በጽዋው የሚባርኩ የሚወለድ ክርስትና የሚያነሱ የሚሞት የሚፈቱ የሚያገባ የሚዝሩ የተጨነቀ የሚመክሩ ኑሯቸውን ሕይወታቸውን ለሕዝብ የተዉ በእውነት አባቶቻችን እውነተኞች እረኞች ካህናትን ዕጣን ዕጣን የሚሸቱትን የተቀቡትን ጥሎ ሄዶ እነማን ጋር ነው ሰው የገባው? በካራቴ የሚመቱት ጋር ሰይጣን በካራቴ ቅዱስ ጳውሎስ ነው ያወጣው። በቴስታ ቅዱስ ጴጥሮስ ሰይጣን ነው ያወጣው። አንዱንማ ዋረ ባለፈው እንዲህ ሲለው ያኛውም እንዲህ ይለዋል። እንኳን ይወጣ እንዲህ ሲለው ያኛውም እንዲህ ይለዋል። ተመሳሳይ ካራክተር ነው የሰጧቸው አለ አንዱ።
ያለው? እንደ ፈረስ እኮ ነው ያለሁት። ጌታ አይናል ብለ ምሮ አካውንት ውስጥ አስገባ ይገባል ብሎኛል። ስራ ይሰራ ሰውዬው አካውንቱ ዘሎ ብሩ ይጠብቃል። ጅል እኮ ነው ያደረጉት። አንዱንማ የማንቸስተር በረኛ ትሆናለህ አለው። በቅርቡ ቢጠብቅ የለም ቢጠብቅ የለም አይቨሪ ኤምሬት ምናምን የለም የለም። የራሱ በረ የራሱ በረኛ አድርጎ ነው ያሰሩ ሰው ሀውዛ ነው የጋታቸው። አብና ያለቁባቸው የመናፍስት መጫወቻ ነው የሆኑት። በሐሰተኞች ነቢያት ጌታ እኔ ብሎኛል ብሎ በስልክ ገብርኤል ቸርች የተቃወመ ሚኪ ቸርች ብሎ ይከፍትልሃል። እዚህ አባቶችን ይቃወማል፣ ካህናትን ማክበር ይቃወማል። እዛ ግን በአሸሮቹ መሬት እያሰለወለ ጫማዬን በከንፈራችሁ በሩሽ ይላል። የቱ ጋ ነው ትርፍ? ምንድና ያገኘችው ይች ሀገር? ምንድና ያተረፈችው? አፍረው ነው እንጂ አሁን የሄዱ ሰዎች እውነቱ ገብቷቸው እንደተሸወዱ አውቀውት እንዳይመቀሱ አፈሩ። አሁን እነሱን የማምጣቱ ስራ አለብን። እውነቱ ግን ገብቷቸው ኦርቶዶክስ ነት እንደሆነች ያውቁታል። አባቶቻችን ሆይ ግልጡን እኮ ነው የሚኖሩት። እውነቱን እግዚአብሔር እንደሚያቸው ሆነው ሲሉ እንትን አንድ ፓስተርና አንድ ቄስ ተገናኙ ሰርግ ቤት ባላ እሳቸው ምን አለ ሲባል ጠጅ ማለት ንጽህና ነው ጠጅ አስተኝ እግዚአብሔር እንደሚያቸው ሆነው ነው። እዛ በኋላ እሱ ደግሞ አይ በጌታ ስም ሻይ ነው ለኔ ሻይ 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 መጣ እታ የምትነክረው ያለሽ ይጠጣታል። አሁንም ጨምር ይለዋል ይጠጣታል፣ ጨምር ይለዋል ይጠጣታል። ለካ ውስኪ ናት። አዩ አዩና እና ቄስ አንተዬ እንደ ውጭ ሻይ ግን ጢስ የላትም እንዴ አሉ። አይ አባቴ ጢስ የላትም ገብታ ነው የምታጤስ። የእኛ እግዚአብሔር እንደሚያቸው ነው የሚሆን። በሰው ፊት ጻድቅ ሆኖ በእግዚአብሔር ፊት ግን ለመቅለል አይደለም፣ ሰው ለማሰጣት አይደለም። እውነት እሱ እንደሚያቸው ሆነው ነው የሚኖሩት። ይህ ትልቅ ነገር ነው እና የእኛን አባቶች የመናገር የእኛን አባቶች የማንቋሸሽ እንደው ሞራሉም የላቸው በማን ማንነታቸው እንደ እውነት ለመናገር ማለት እና እኛ በቤተ ክርስቲያን ውስጥ ትልቁ ነገር አባቶቻችንን እናክብር፣ ካህናትን እናክብር። የስጋ አባት ቢወርቅ ቢሰክር አባት የሰከረ አትልም። ተሸክመ ነው የምታስገባው። ፖስት ታደርጋለህ እንዴ አባት የሰከረ ትናማታ ብለህ ፖስት ታደርጋለህ ፌስቡክ ላይ? አታረግም። ታዲያ የስጋ አባት ገመና ከሸፈንን ካመመን የሃይማኖት አባት ገመና ወርቆ ቢገኝ እንኳን እንዴት አይሸፈንም? ሴምና ያፌት እኮ በመሸፈን ነው የተመረቁት። የገለጠው ልጅ ግን ተረግሟል። ፀሐይና ጨረቃ በመሸፈን እኮ ነው ለአምላክ ያላቸውን ፍቅር ያሳዩት። ዮሴፍ ኒቆዲሞስ በመገነዝ በመሸፈን እኮ ነው ፍቅራቸውን የገለጡት። እግዚአብሔር እንዴት ልግለጥ ሳይሆን እንዴት ልሸፍን ነው የሚለው። ክርስትናው ሲገባ ስለወደቁት እናለቅሳለን እንጂ የዜና ርዕስ አናረግም። የወደቀው ሰው የጸሎታችን ርዕስ እንጂ የዜና ርዕስ መሆን የለበትም። ዛሬ ግብረ ገብነት ወደቀ፣ እገሌ ጉዱ ተፍረጠረጠ፣ እገሌ ጉዱ ወጣ ሲባል ነው ክሊክ አድርገን ገንዘባችን እየበላ ዩቲዩብ ላይ ምናየ። የሰው ኃጢአት ለመስማት ጉጉት ኃጢአት ነው፣ ተፈትኖ መውደቅ ነው። አልፎ አልፎ ደካሞችን ብናይ እንጸልይ። እውነተኞች አባቶቻችን እንደው ሆኖ እንኳን ቢደክሙ እግዚአብሔር ያነሳቸዋል። የማይወርቅ ማንም የለም፣ እግዚአብሔር ያነሳቸዋል። እና የሃይማኖት አባቶችን ገመና የካህን ገመና በሶሻል ሚዲያ የሚናገር የሚያጥላላ ሰው ከፍተኛ ወንጀል እየሰራ ነው። የተዋረደ አባት ያለው የተከበረ ልጅ የለም፣ የተከበረ ልጅ የለም። አባቶቻችን ስናስከብር እኛም እንከበራለን። አንድ ይህን ስላችሁ ካህናት ልቅ ይሁኑ እንደፈለጉ ነው፣ ምሳሌ አይሁኑ እያልኩ አይደለም። ካህን ምሳሌ ነው፣ እረኛው ምሳሌ ነው። በጎቹ እሱን እያዩ ይሄዳሉ። ነገር ግን ሆን ብለው ስራዬ ብለው ይሄንን ነገር ቤተክርስቲያኗ ሰው ካህን ከጠላ ንስሐ አይገባም። ንስሐ ካልገባ አይቆርብም፣ ካልቆረበ አይጸድቅም። ሰይጣን ይሄን ስለሚያውቅ ማህተብ ለማስበጠስ በቤተክርስቲያን አባቶቻችን ላይ ዘመቻ ጀምሯል። ከዛሬ ጀምሮ በዚህ ምክንያት ቢደክሙ የእኛው አባት ናቸው ቢወርቁ ይነሳሉ። የሌሎችን ዘመቻና ቅስቀሳ ሰምተን ማህተብ
እንዳንበጥስ ሰይጣን ይሄንን ያድርጋልና እንወቅበት ነው። እግዚአብሔር ገመና ሸፋኞች ያድርገ። አባቶቻችን ያከበረ አምላክ ነውና እንድናከብራቸው ያስፈልጋል። ስለ ሙሴ ብሎ ማርያምን በለምጽ መጥቷል። ስለ ሙሴ ብሎ ስለ አንዱ ሙሴ በለምጽ እግዚአብሔር በወደዳቸው ላይ ቢደክሙ ችግር ቢኖርም የጠራቸው እሱ ነው። የጠራቸውን አምላክ እናክብር። ቤተክርስቲያንም እናስከብራት። ቀድሶ የሚያቆርብ ክርስትና የሚያነሳ የሚያስተምር ካህናት ሲከበሩ ነው። መንገድ ላይ እንኳን ስታዩ ካህናት ትለፉ ይፍቱኝ አባቴ በሉ። ይሄ ነገር እየጠፋ ነው። የእግዚአብሔር ምርጦች ናቸው። እግዚአብሔር እንድናደርግ ይርዳን። ሁለተኛው አንድ ልጨምርላችሁ፣ የሚጠቀሙበት ማተብ ለማስበጠስ አንዱና ዋነኛው ስልት ምንድን ነው? ማደናገሪያ ጥቅሶች። ጥቅስ የሚፈልጉትን ለማስካድ የሚፈልጉትን ነው የሚወስዱት። የሚፈልጓትን ጥቅስ ብቻ ውሰዱ። ከላይ ርዕሱ የለ፣ መሀል ላይ ሀሳቡ የለ፣ ከታች ዳጉ የለ። ያችን ይወስዱና ለምሳሌ ኢየሱስ አማላጅ ነው ለማለት ሮሜ 8:37 ያችን ብቻ ውሰዱ። ከላይ ምን አለ? ለማን ተባለ? መቼ ተባለ? እንዴት ተባለ? ቋንቋው ምንድን ነው? በምን ሀገር ነው የሚፈታው የሚለው የለም። ለሚፈልጉት ነገር ደረቅ ጥቅስ ብቻ እንጠቀማለን። አንድምታ አንፈልግም፣ ትርጉም አንፈልግም ይላል። እነዚህ ሰዎች ግን እዩስ፣ በደረቅ ጥቅስ እንኳን ደረቅ ቃሉን ብቻ ነው እኛ ቃሉን ምን ይላል። ግን ዮሐንስ 3 ላይ ማቴዎስ 3 ላይ ጌታ ተጠመቀ፣ የውሃ ጥምቀት ያስፈልጋል፣ አምላክ ካረገው እኛ ማድረግ አለብን ሲባል ይሄ እኮ የውሃ ጥምቀት የተባለው እንዲህ ለማለት ነው ብለው ትርጉም ይሰጣሉ። ቅድም ትርጉም አንቀበልም ብለዋል። ከዛ ዮሐንስ 6 ላይ ደግሞ ስትሄዱ ስጋዬን ብሉ ደሜን ጠጡ ብሏል። ስለዚህ ቁርባን ቤተክርስቲያን አለ ስላቸው ለምን እናንተ አትቆርቡም ስል ይሄ እኮ የተባለው ለዚህ ነው ይላል። አሁን ትርጉም ላይ ይሄዳል። ጌታ ቆመ፣ ይኸው ዮሐንስ ማቴዎስ 4 ላይ እናንተም ጾሙ ሲባል ይሄ እኮ የተባለው ለዚህ ነው። አንድ ጌታ ያው ጾሞልናል። እሱማ አንዴ በልቷል አይደል? ለምን በልቶልናል ብሎ አይተውት እሱ ነው። እሱ ላይ አይችሉ። ስለዚህ በመብል የሞተ አዳምን ባለመብላት እንዳዳነ ነው ስነቁስ አይቀበሉም። ጥቅስን ለሚፈልጉት ነገር ብቻ ነው የሚጠቀሙት፣ ለእነሱ ለሚፈልጉት። ንባብ ደግሞ ይገላል። አንድን ልጅ አፍንጫውን እንደዚህ ስታዩት እንደዚህ ማለት ነው። ሙሉ ስታዩ አባቱን ይመስላል፣ እናቱን፣ አጎቱን ይመስላል ትላላችሁ። ነገር ግን አፍንጫውን ለብቻ፣ ጆሮውን ለብቻ፣ ጥርሱን ለብቻ አድርጋችሁ ወይ ጥርሱ አባቱን ጆሮ እናቱ ይባላል። አንድ ነገር ብቻ ውስጥ አይቻልም። አንድ ነገር ብቻ አንዱ ምን አለ? መጽሐፍ ቅዱስን እገልጣለሁ። ምጭ አትስልካ አይሰር አልሰርም አትዋሽ ካል አልዋሽ እሚለኝ እሰማለሁ። ገለጥ ሲያደርግ ቅዱስ ጳውሎስ ለጢሞቴዎስ የጻፈው ጸጋና ሰላም ላንተ ይሁን ይላል። አሃ ጸጋ የምትባል ሚስት አለችኝ፣ ሰላምን መጨመር አለብኝ ማለት ነው። የሰው ልጅ ንባቧን ብቻ አጭን ከወሰደ ይሞታል፣ ወደ ሞት ይሄዳል። ትርጉም ያስፈልገዋል። ለምን ተባለ? እንዴት ተባለ? መቼ ተባለ? ለእነማን ተባለ? ማን አለው የሚለው ነገር ያስፈልጋል። መሰረታዊ ሀሳቡ ማለት ነው። እና ያንን እየወሰዱ በሬውን በሬ ነው የሚሉት። ቤተክርስቲያን ደግሞ በሬውን ባለማናት በልታ ዱለቱ ይሄ ነው፣ እዚህ ጋር ደግሞ ጎረድ ጎረድ ነው፣ ክትፎ ይሄ ነው፣ ጥብሱ ይሄ ነው፣ ወጡ ቀይ ወጡ አልጫው ትላለች ባለማነቻ። ቤተክርስቲያን በዚህ መንገድ ነው የምትረዳው፣ የምትፈተፍተው፣ የምትተነትነው። እና አንዷን ጥቅስ ብቻ ጥራዝ ነጠቅ በሆነ መንገድ እየወሰዱ ለክህደታቸው ይሄው እየሰመለኝ ነው ይላል፣ ይሄው እዚህ ጋ እንዲህ ነው ይላል፣ ይሄው መላእክት እዚህ ጋ አትስገድ ብሏል። ሙሉ መጽሐፍ ቅዱሱን ከዘፍጥረት እስከ ራእይ አንድምታውን፣ የላይ ቤት የታች ቤት ሀሳቡን በሙሉ አይመለከቱትም። አንዱ ምን አለ? በቃ አለ ቤተ መቅደስ መጋረጃ አለ። ለምንድን ነው ክርስቶስ ሲሰቀል የቤተ መቅደስ መጋረጃ ለሁለት ተሰንጥቋል? ይሄ ማለት መጋረጃ ስለማያስፈልግ ነው ዳው እንዴ። ታዲያ እንደዚህ ካልክ የዛለት መጋረጃ ብቻ የተሰነጠቀው ፀሐይ አልጨለመችም? ለምን ፀሐይ ትሞቃለህ ታዲያ? ፀሐይ አታስፈልግ ይመስላል? ፀሐይ ጨልማ ነበር ያለ ፀሐይ አታስፈልግም ነው አይደለም። ሁኔታውን እዛው ላይ እንኳን አይረዱትም እና በጥቅስ ያደናግራሉ፣ ማተብ ያስፈጥሳሉ። ሶስተኛ ትልቁ የሚያደናግሩበትና
ማህተም በዘመናችን እያስተማሩበት ምክንያት ግንዛቤን በማበላሸት አስተሳሰብን በመመረዝ ዘፍጥረት 3 ላይ ሄዋን ጋር እባብ መጣች ምን ከለከላት ይሄን አትብሉ አለ ግን ሁሉን ፈቅዷል አትብሉ ያላችሁ አለ ሰይጣን ሁሉን አዋቂ እንዳትሆኑ ነው ሁሉን አዋቂ እንዳንሆን አፋ እቺን ጸበል ስንበላ እንደሱ አምላክ እንሆን ነበር አዎ ምን አሉ ከዛ አሃ አሉ ምን ማለት ነው አመለካከታቸው ተዛባ በእግዚአብሔር ላይ በማተባቸው በእምነታቸው ላይ ለካ እግዚአብሔር አትብሉ ያለ ምቀኛ ነው ወይ ከበላን አምላክ እንደምንሆን አውቆ ነው ለካ በሌላ መንገድ ለካ እሱም ይሄን በልቶ ነው አምላክ የሆነው አምላክነት ያገኘው ወደሚል ነገር ነው አመጣቸው ያን ጊዜ ወዲያው ተሳሳቱ ወደቁ ዛሬም ይሄን አመለካከትን ማዛባት ያገኛችኋል በእባብ ገላ ተሰውራ ሰይጣን እንደመጣች በጓደኞቻችሁ መጣችኋል ወንድም ይላል አቤት እንደዚህ እንደዚህ ነው እንደዚህ እንደዚህ ነው የሰው ልጅ የሚበላውን መምረጥ የሚሰማውን መምረጥ የሚያየውን መምረጥ አለበት የቤተ መዝሙር ተማለጠ ቃል ምን ችግር አለው የጌታ ነው እገሌ ተበድሏል እንሰማለን ከዛ ስለ ማርያም ይናገራል አይናገርም ስለ ቅዱሳን አይናገርም ስለ መስቀል አይናገርም ክብረክነት ስለ ወደሙ አይናገርም የራሳቸውን ኑፋቄ በዜማ ቀስ እያለ ያስገባባል ከዛ ጥርጣሬ ይጀምራል ያድጋል በውስጣችን ይዘራል ማለት መጣፍቶቻቸው እስቲ እናንብበው ሲል የፍልስፍና ከሆነ የክህደት ከሆነ ስናነብ አመለካከት ይመጣል የሰው ልጅ በጣም ጓደኛ በሱ በኩል ይመጣል አመለካከት ያዘባል ስብከቱ ይሄን ስማ ብሎ ይጋብዛል አመለካከት ያዘባል እነሱ የኛን ይሰማሉ ነው አይሰሙ ለምን እነሱ መሰሙትና እነሱ መጥተው ይሰብኩናል እንዴ እንዴ ይታጠቁ እኛ ዱባውን ሰ እነሱን ተናጋሪ እኛ ዝምተኛ አድርገን ማን ነው ደግሞ አይሰማችሁ ምላስ እንጂ ጆሮ ያላችሁ ማለት ነው ምላስ ነው ፍሬኔ በተሰና መናፍቅ አንተ ነው ሄዶ ካልተጋጨኩ አይሰሙ ስለዚህ ምን ያረጋችሁ አመለካከታችሁ እየሰሙ ነው ዝጉ በራችሁን በርኮ መውጣ ብቻ አይደለም መግቢያም ነው መቆጣጠሪያም ነው በራ አድርጉ ባታው መስከረ አባ መስከረ ሰው ደሴስ ተውቀቻለሽ ወጪ ግሸት ተውቀለሽ ሰሰቱ የመመቻችን ወጋ ሀቀኛ ታማኝ ናቸው አንዱ መናፍቅ ገባና መኪና ሲጠብቁ ኑ ደክሞታል ቢሸኝ ይወታላቸው ፓስተር ሆኖ ነው ይሄዳሉ እየነዳ ሄዳ ከዛ አባታችን ማርያም ተማልዳለች ይላቸው ለካ እሱ ራሱ ፓስተር ወሪው ነው ይባላል እየነዳ ይላቸው እሳቸው በስሙ ነው ያውቁ ስሙ ነው ያውቁ ታዲያ ይበሩን እናትናቶ የምታማልደው ይባላል እኔ እኮ ነኝ አለ እ አንተ ላይ የምትሰኝኛው በል ያገኘኸኝ ቦታ መልሰኝ እሱ መልሰኛ ለምን ሊዘራባቸው ስለሆነ በር መዝጋት አለባቸው በር መዝጋት አቃትምዳብኝ እናት አባቶቻችን እኮ ብዙ ጥቅስ አይችሉም ግን እምነት አላቸው እምነታቸው የጠበቁት በመቤታ ሲሆነ ዞር በል አትምዳብኝ በቃት በር መዝጋት እማየውን ገባ ዋንተ እንደምታወጣ እርግጠኛ ነው እርግጠኛ ሳትሆን አትግባ ትሰጥማለህ ያለ እውቀት አንግባ አውቀን ግን መልስ እንመልስ እሱ ሌላ ታሪክ ነው አመለካከትን ከሚያዛቡ ክፉ ጓደኛ ሊሆን ይችላል መጽሐፍ ሊሆን ይችላል እምንሰማው ነገር ሊሆን ይችላል እምናየው የነሱ ውስጥ ፌስቡክ ጓደኛ ሆነ ሊበርዙ ይችላል ዩቲዩባቸው ላይ ገብተው ስታይ ሊበርዙ ይችላል ተለያየ በቃ የኛ የሆነውን ብቻ ከእክልኛ ምንጭ መስማት አመለካከት እንዳይመጣ እግዚአብሔር ይጠብቀን አራተኛው አጥራግና አራተኛው